ሰላም ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጥተናል። የሲ++ ክፍል 8 የመማማሪያ ቪዲዮ ለእናንተ ይዘላችሁ ቀርበናል። እንዲሁም ከዚህ በፊት የነበሩትን ቪዲዮዎች ማለትም 7ቱን ክፍሎች ካላያችሁ ወደ ቻናላችን በመሄድ እንዲሁም ወይም ደግሞ የፕሌሊስቱን ካርድ እዚህ ጋር ከላይ ላይ እናስቀምጥላችኋለን። እሷን በመንካት ሙሉ ስቴፖችን ወይም ደግሞ እዚህ እስክንደርስ ድረስ የተማማርነውን ነገር አይታችሁ መምጣት ትችላላችሁ። እንዲሁም ቻናላችን ላይ አዳዲስና ጥሩ ነገሮች ስለሚኖሩ ከዚህ ሁሉ በፊት ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችን እይትና ከተመቻችሁ ላይክ አድርጉ። ካልተመቻችሁ የሚባል ነገር የለም፣ በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀነስ የምትሏቸውን ነገሮች ወረድ ብላችሁ ኮሜንት ላይ ብጽፉልን ወዲያው አስተካክለን ለእናንተ የምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ። አሁን የሲ++ ፕሮግራሚንግ ትምህርታችንን እንጀምራለን። ከዛ በፊት ግን ይሄንን ቪዲዮ የነዚህን ተከታታይ ኮርሶች የሲ++ ፕሮግራሚንግ ሰራላችሁ ከተመቻችሁ ላይክ በማድረግ እኔን እንድታበረታቱኝ እንዲሁም ደግሞ ቅር ያላችሁ ወይም ደግሞ አቀራረቡ መቀየር አለበት ትንሽ እንዲህ ብታሻሽል የምትሉት ነገር ካለ ባካችሁ ኮሜንት ላይ ጻፉልኝ፣ ወዲያው አስተካክዬ ለእናንተ እንዳደርስላችሁ። እንዲሁም ደግሞ ሌላ አዲስ ነገር ማስብ ያለው አሁን እነዚህን ኮርሶች እንጨርስና የእናንተ የምትፈልጓቸውን ፕሮጀክቶች በሲ++ ሊሰሩ የሚችሉ ነገሮች ካሉ እነሱን ንገሩኝ። እንዲሰሩ የምትፈልጓቸውን እዚህ አብረን ቪዲዮ ሰራላችኋለሁ። ከዛ አብረን ከሰራን በኋላ ደግሞ ሶርስ ኮዶችን ማግኘት ከፈለጋችሁ ጊተር ላይ ገብታችሁ ሶርስ ኮዶችን እንድታወርዱ የሚያስችል ነገር አስቤያለሁ። ስለዚህም ነገር የምታስቡት ነገር ካለ ባካችሁ ኮሜንት ላይ ወረድ ብላችሁ ጻፉልኝ። የሲ++ ፕሮግራሚንግ ትምህርታችንን ይሄው እንግዲህ አሁን እንቀጥላለን ማለት ነው። እንደተለመደው የቦርላንድ ሲ++ እንግዲህ ኮምፓይለራችንን እንከፍታለን ማለት ነው። ዲፎልቱ እንደዚህ አድርጌዋለሁ። ኢንክሉድ ስትሪም እና ኢንክሉድ ኮኒዮ ዶቴች የሚል እንትን ላይብረሪዎችን አስገብተናል። እንግዲህ ይሄ ነገር ግር ያላችሁ ሰዎች ካላችሁ ከዚህ በፊት ያለውን ኮርስ ያልተከታተላችሁ ልትሆኑ ስለምትችሉ ካርድ ላይ ያስቀምጥላችኋለሁ ፕሌሊስቱ ጋር በመግባት እንግዲህ ሙሉ ኮርሱን መከታተል ትችላላችሁ ማለት ነው። አሁን እኛ እዚሁ እንቀጥላለን። ዛሬ እንግዲህ የምናየው የማት ላይብረሪ ነው። ስለዚህ ኢንክሉድ በማድረግ የማት ላይብረሪ እንጀምራለን። math.h ነው የምናደርገው ሄደር ፋይል ስለሆነ። ከዛም እዚህ ጋር ሲያውት እናደርጋለን። አሁን እዚህ ጋር ማሳያችሁ ብዙ አይነት የማቴማቲካል ታስኮችን እንግዲህ ለመስራት የሚያገለግሉ ነገሮች ማት ሄደር ፋይል ውስጥ ይገኛሉ ብያችኋለሁ ቅድም እንደነገርኳችሁ። ስለዚህ አሁን የተወሰኑትን ያክል እንዴት መስራት እንደምንችል አሳያችኋለሁ። ስለዚህ የተቀሩትን ሌሎች ፋንክሽኖች ደግሞ አብረውት ያሉትን ስክሪኑ ላይ በቴብል ፎርም አድርጌ እዚህ ጋር አስቀምጥላችኋለሁ ማለት ነው። ስለዚህ አሁን እዚህ ጋር ሲያውት the square root of ብለን እዚህ ጋር የፈለግነው ለምሳሌ 64 ቢሆን ስኩዌር ሩት ካልኩሌት የሚያደርግ ካልኩሌተር እየሰራን ነው ማለት ነው። ስለዚህ ይሄንን አሁን ለምሳሌ እንዴት ወደ ሪል እንደምንቀይረው አሳያችኋለሁ። ስለዚህ sqrt ማለት ይሄ በቃ የስታንዳርድ ፋንክሽን ሲሆን ይሄ የተቀመጠው በማት ሄደር ፋይል ውስጥ ስለሆነ sqrt የሚለው ፋንክሽን ውስጥ 64ን ስናስገባ ስኩዌር ሩትን ነው የሚያወጣልን ማለት ነው። ስለዚህ ስኩዌር ሩቱ ደግሞ 8 የሚል ምላሽ ሊሰጠን ይገባል ማለት ነው። ስለዚህ ራን እናደርገዋለን። ምንም ኤረር የለውም። ልክ እንደምትመለከቱት ነው the square root of 64 ብሎ 8ን አወጣልን ማለት ነው። ስለዚህ 8 ዲስፕሌይ ከተደረገልን እዚህ ጋር ከስፔሱ በኋላ ያለው ትክክለኛ ምላሽ ሰጥቶናል ማለት ነው። ይሄ በሄደር ፋይሉ የሚሰራ ነው። ሌላኛው ሲያውት እንበልና መጀመሪያ እዚህ ጋር ብሬክ ካላደረግነ አንድ ላይ ሊቀጣጥልብን ስለሚችል ሎጋሪዝም ለምሳሌ ለምሳሌ ቱን ሎጋሪዝም እንፈልግ ከሆነ ናቹራል ሎጋሪዝም ነው እዚህ ጋር የምንፈልግ። ስለዚህ እዚህ ጋር ሎግ ብለን በፋንክሽን ውስጥ ልክ እንደዚህ ያደርጋል። ልክ እንደተመለከቱት ቱን ብናስገባለት
ምላሽ መስጠት ይችላል ማለት ነው ስለዚህ አሁንም ራን እናደርገዋለን ልክ እንደምትመለከቱት 0.693 ኦልሞስት እንደዚህ አካባቢ ነው የሚመጣልን ስለዚህ ኤግዛክት ነምበሩን ዲስፕሌይ የሚያደርግ የሎጋሪዝም ካልኩሌት ማድረጊያ ካልኩሌተር በሲ++ ሰራት ማለት ነው ግን ይሄ አሁን ሪል ፋንክሽን ማድረግ አይችልም እናንተም ልትጠቀሙበት ብትፈልጉ የፈለጋችሁትን ነምበር እንድታስገቡ ሆኖ መሰራት አለበት ስለዚህ አንድ ሌላ ነገር ልጨምርላችሁና እንዴት ወደ ሪል ላይፍ እንደምናመጣው የተወሰነ ነገር እንሞክራለን ማለት ነው ስለዚህ the absolute value of ለምሳሌ -11 absolute value እንግዲህ distance from 0 ነው እንግዲህ ሁላችንም እንደምናውቀው ስለዚህ ፖዚቲቭ የሆነ 11 ቁጥርን ዲስፕሌይ ያደርግልናል ማለት ነው ስለዚህ abs ነው የምናደርገው ፋንክሽን ውስጥ እንግዲህ በብራኬት ውስጥ የምናስገባው 11 -11 ነው ማለት ነው ስለዚህ በሴሚኮለን መዝጋት አለብን ስለዚህ ራን እናደርጋለን ልክ እንደምትመለከቱት ነው እዚህ ጋር ቀጣጥሎብናል the absolute value of -11 ይሆናል ማለት ነው ስለዚህ ትክክለኛ የሆነ ስራ ያለው ካልኩሌተር መስራት ይቻላል ማለት ነው ስለዚህ ይሄንን የሄደር ፋይል ተቀብለን ከሰዎች የሚቀበለውን ኢንፑት እንዲጠቀምበት ለምሳሌ ስኩዌር ሩትን ማድረግ አለብን ማለት ነው ስለዚህ እዚህ ጋር ኢንት እንላለን x የሚባል ቫልዩ እንዲያስገቡ ቫሪያብል ያስፈልገናል ከቫሪያብላችን ቀጥለን እዚህ ጋር የምናደርገው ቫሪያብል አለን ስለዚህ ሲያውት እንጠይቃቸዋለን ማለት ነው በተንጻፈው the number that you want to know the square root value ነው የሚል ስለዚህ ይሄንን ቫልዩ የሚፈልጉትን ያስገቡልታል ስለዚህ አሁን እዚህ ጋር እንዲያስገቡ ጥያቄ ከጠየቅነ በኋላ ኢንድል እናደርግ ወይም ስፔስ ይበቃል ስፔስ ላይ እንዲያስገቡ ከጠየቅነ በኋላ ስለዚህ ይሄንን መዝጋት እንችላለን ሲኤን እናደርጋለን ኤክስ ቫልዩን እንቀበላለን አሁን እዚህ ጋር ሰዎች እንዲያስገቡልን አደረግነ ማለት ነው ስለዚህ ይሄንን ካደረግነ በኋላ ሲኢን የተደረገውን ስኩዌር ሩት ቫልያቸውን ዲስፕሌይ ማድረግ አለብን ምክንያቱም ኦልሬዲ ተቀብለናል ስለዚህ ሲአውት እናደርጋለን እንድል አድርገን ምክንያቱም ካስገባንበት ወረድ ማለት አለብን the square root of ብለን እዚህ ጋር square root of ያስገቡልን ነምበር ዲስፕሌይ ማድረግ ስላለበት ቫሪያብሉን እናስቀምጥ the square root of እንደዚህ ይልና ስፔስ ሰጠን ማከሉ sqrt value of x የሚል ነገር ይኖራል ማለት ነው ይሄም ማለት አሁን እንግዲህ እንደምታዩት እዚህ ጋር ይጠይቃል እንግዲህ ገብቼ ላሳያችሁ ማለት ነው ይሄም መጀመሪያ ብሬክ ያደርግልናል ስኩዌር ሩት ቫልዩን ዲስፕሌይ እንዲያደርግልን ነው የምናደርግ ስለዚህ ይሄን ጎን ለጎን አድርገን ማሳየት ይችላል ማለት ነው ስለዚህ እዚህ ጋር ልክ እንደምትመለከቱት ሲያውት መጀመሪያ ያልነው ቁጥሮችን እንዲያስገባልን the number that you want to know the square root value ነው ስለዚህ ማወቅ የምንፈልገው ስኩዌር ሩት ለምሳሌ 4 ቀለል ያለ ቁጥር ስናስገባ ከዛ ኢንተር ስንለው the square root of ይሄንን እዚህ ጋር ያስቀምጥናቸው ምክንያቱም ብሬክ አድርጎልናል the square root of 4 ማነው 2 ነው ብሎ ዲስፕሌይ ያደርግልናል ማለት ነው ስለዚህ ኖርማሊ ከዚህ በኋላ ኢንተር ቢደረግ ይሄ አፕሊኬሽን ክሎዝ አፕ ያደርጋል ይሄ ግን መሆን ስለሌለበት ሉፕ መጠቀም ይኖርብናል ማለት ነው ይሄን ሉፕ ደግሞ ምንም አያቋርጥ ካልኩሌተሮች አሁን የፈለጋችሁትን ያክል ጊዜ በተጠቀሙት አያቋርጥም ስለዚህ ካልኩሌተሩ ማቋረጥ ስለሌለበት ዋይል ሉፕ እንጠቀማለን ማለት ነው ዋይል ሉፕ እንዴት እንጠቀማለን ዋይል ኖርማሊ ስለ ዋይል ሉፖች በደንብ የምናወራበት ጊዜ ይኖራል ነገር ግን አሁን ፋንክሽን የሚያደርግ የራሳችንን ካልኩሌተር ለመስራት ያክል ስለሆነ
ትሩ ከሆነ while ትሩ ማንኛውም ትሩ በሆነ ኮንዲሽን ጊዜ ትሩ ከሆነ ደግሞ የማያቆም ማለት ነው ሁሉ ጊዜም ይቀጥላል ይሄ ነገር አሁንም ይጠይቃል እንደገና ተመልሶ ሉፕ ነው የሚያደርገው አንድ ስቴፑን ከጨርሰዋል ይሄ መቼውንም የማያበቃ ነውና አንዳንድ ጊዜ ይሄ ሊያበቃበት የሚችል ኮንዲሽን እያለ ማያበቃ ተደርጎ ከተሰራ አፕሊኬሽኖቻችን ሊያቆሙብን ወይም ደግሞ ክራሽ ሊያረጉብን ይችላሉ ስለዚህ እንደዚህ እንዳይሆን ጥንቃቄዎችን ማድረግ አለብን የተለያዩ ኤረር ሃንድለሮችን መጠቀም አለብን እነሱን ወደፊት የምናያቸው ናቸው ግን አሁን ይሄ በሉፕ ለማሰራት ይሄንን ሪል ፋንክሽን ማድረግ የሚችል ዜሮ ኤረር ነው ያለው እንግዲህ እዚህ ጋር ማወቅ የምንፈልገውን 25ን እንጠይቅ the square root of 25 is 5 ነው እንደገና ጠየቀን ማለት ነው the number that you want to know normally ይሄንን በትክክል ለመስራት ያክል እዚህ ጋር ኢንድል ብናደርግ የተሻለ ሊሆን ይችላል ማለት ነው ምክንያቱም ከታች ላይ እንዲጠይቀን ማለት ነው ስለዚህ አሁን እዚህ ጋር አሁንም ጠየቀን እንደገና ስኩዌር ሩት ቫልዩን ስለዚህ ለምሳሌ ማንን ጠይቅ 81 እናስገባ ከዛ the square root of 81 9 ነው አለን ድጋሚ ጠይቀናል ማለት ነው 81 9ን እናስገባ ልክ እንደምትመለከቱት ነው ማለት ነው ስለዚህ ድጋሚ እየደጋገመ ይጠይቀናል ማለት ነው ስለዚህ በዚህ አያይዛችሁ ብዙ አልጎሪዝሞችን እያንዳንዳቸውን ነገሮች በጥንቃቄ ከሰራችኋቸው ብዙ ትልልቅ ካልኩሌሽን የሚጠይቁ ነገሮችን በቀላሉ እዚህ ጋር ለእናንተ ራሱ እየሰራችሁ መጠቀም ትችላላችሁ የራሳችሁን ካልኩሌተር ሰርታችሁ ማለት ነው አንድ ነገር ማስተካከል እንችላለን እዚህ ጋር ልክ እንደምታዩት ሙሉ ስክሪናችን ላይ እየጻፋሉ ማለት ነው የእያንዳንዱ ቁጥር ስለዚህ ያጠፋ ራሱን እዛው ላይ ልክ እንደ አዲስ እንዲጠይቀን ከፈለጋችሁ ኮዶችን ማስተካከል እንችላለን ማለት ነው ስለዚህ ቀለል ያለ ለመስራት ያክል እዚህ ጋር ኢንፑት እንደሆነ ለማስመሰል ይሄንን እንጠቀማለን እዚህ ጋር ኢንፑት ይሆናል ስኩዌር ሩት ኦፍ የሚለውን እዚህ ጋር ዲስፕሌይ ነው እንለዋለን ከዛም በመቀጠል እዚህ ጋር ክሊር ስክሪንን እዚህ ጋር ሳይሆን መጠቀም ያለብን እዚህ ጋር ከሆነ ውጤቱን ሳናየው ክሊር ያደርግብናል ማለት ነው ስክሪናችን ስለዚህ ክሊር ስክሪንን እዚህ ጋር ነው የምንጠቀመው ማለት ነው ይሄንን ፋንክሽን እዚህ ጋር ስንጠቀመው ካስገባንለት በኋላ ያስገባንለት ውጤት ያጠፋና ቀጥታ ዲስፕሌይ የሚያደርገውን ብቻ ያሳየናል ማለት ነው ስለዚህ ራን እናደርጋለን ልክ እንደምትመለከቱት እዚህ ጋር ያመጣልናል ስለዚህ 49ን እንጠቀማለን 49 ስትሉት 7 ይላል ድጋሚ አሁንም ይጠይቀናል ስለዚህ 81 ስናደርግ ልክ እንደምትመለከቱት የ81 ደግሞ 9 ነው ብሎ ራሱ ዲስፕሌይ ያደርጋል ማለት ነው ስለዚህ እዚህ ጋር ምንም እናንተ እንትን ሳትሉ በቀላል ኮድ ብቻ የዚህ ስኩዌር ሩቶችን የቁጥሮችን ማወቅ ትችላላችሁ ማለት ነው ስለዚህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበር በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው